አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም ጤና ፍቅር ተመኘሁላችሁ። እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ሁለት ነገሮች ላይ ተመርኩዤ ነው። ሶስት ቁም ነገሮች ላይ ተመርኩዤ ነው። የመጀመሪያው አንድ የማስተዋውቃችሁ የወንድማችን ቻናል አለ። እንደገና ደግሞ ትናንትና በሰራሁት ቪዲዮ ላይ ብዙዎቻችሁ ሙስሊም ዩቲዩበሮችንስ ለምንድን ነው እንትን ያላልከው እስኪ የነሱንስ ንገረን ምናምን ያላችሁ ነገር አለ። ስለሱም የምለው ነገር ይኖረኛል። በመጀመሪያ ግን ከሁሉም በፊት አንዲት እህታችን በዱባይ ትኖር ነበር። ትሰራ የነበረችበት አልዐይን ልዩ ቦታው አልዐይን ነው። እና ይች እህታችን እዚህ ጋር ስክሪኑ ላይ እንደምታዩት ፎቶዋ ስሟ ሉባባ ሰኢድ ሙሄ ትባላለች። አገሯ ካቻ ልዩ መንደር ነችሮ የምትባል ቦታ ነው። እና ይቺ እህታችን ከቤተሰቦቿ ጋር እንትን ካለች ከተደዋወለችም ሆነ ስልክ ካጠፋች ከአንድ ወር በላይ ሆኗታል። እና እናቷ ደግሞ በጣም እንደተጨነቀች እና በጣም እንትን እንዳለች ነው፣ በጣም እንደተጎዳች እንደተበሰቋቆለች እና በቃ የልጇ ነገር በጣም እንትን። በእርግጥ የጠፋችበት ቀን አጭር ጊዜ ነው፣ ግን በጣም አስኪ ያደረገው አክስቷ ናት ፈላጊ ከኩዌት አንሻ አይሻ ሰይድ ትባላለች። ስልክ ቁጥሯን እዚህ ጋር አሁን ጽፍላችኋለሁ ከፎቶው ስር ላይ። እሷ ነች ፈላጊዋ። እና ይቺ እህታችን ጓደኞቿ እንኳን እንግዲህ 5 ዓመት ምናምን ነው ራናዌይ ነው የምትሰራው። አሁን ደግሞ ያለንበት ሁኔታ ስለሚያሰጋ ይችን አንሻ ይችን እህታችንን ሉባባ ሰይድ ሙሄ የምትባለዋን አክስቷ ናት ፈላጊዋ ከኩዌት ያየ ወይም ደግሞ የሰማ፣ ምክንያቱም እዚህ ኢጃዛ ቤት ያሉት ራሱ ጓደኞቿ አላየናትም አናውቅም ምናምን ስራ አልዐይን እንደነበረች ነው የሚያውቁት። አንድ ወር ሆኗታል ምንም ደብዛዋ የለም ማለት ነው። ስለዚህ ይህችን እህታችን ያለችበትን የሚያውቅ ይጠቁመን በዚህ ስልኩ ላይ ባለው፣ ለእህታችንም ደውሎ ማሳወቅ ይችላሉ። ወይም ደግሞ ቀጥታ ለእኔ በቻናሌ ለማሜ ቲዩብ ስልክ ቁጥር ይሄ ነው እዚህ ጋር ባለው ደውላችሁ ብታሳውቁኝ ከቤተሰቦቿ ጋር አደዋውለን ደህንነቷን ለቤተሰቦቿ እናደርሳን ላለላለሁ። ለማንኛውም ወደ ቀጣይ ያረኩት እንትን እንግዳዬ ይህ እንግዳ በአፍሪካ ቲቪ የሚታወቅ ነው። በአልፈተዋ ፕሮግራም፣ በጥያቄና መልስም ፕሮግራም በእነዚህ የሚታወቅ ነው። እና ይህ እንግዳዬ አሁን አዲስ ቻናል ከፍቶ ቻናሉን እንድትቀላቀሉለት ነው። መቼም ለእናንተ ጥሩ ነገር ነው ብዬ ያሰብኩትን ነው የማቀርበው። ወንድሜ ስላለ ብቻ ሳይሆን ቻናሉን ስላመንኩበትም ጭምር ነው። ስለዚህ ጥሩ ጥሩ ነገር አለ፣ እኔም ተሳትፌ አይቼዋለሁ። ጥያቄና መልስም አለ። አልፈቷ ማን ነው የቁርአንን አንብብ የሚል ፕሮግራምም አለው። ለማንኛውም ለበለጠ እዛው ሂዳችሁ ቻናሉን ብትጎበኙለት ደስ ይለኛል። ለማንኛውም ወንድሜ የራሱ የሆነ መልእክት አለው። መልእክቱን እንስማና ከኔ ጋር ተመልሰን እንገናኛለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች በሙሉ እንደምን አላችሁ? ሰላም ናችሁ? ማሜ ጀዛሁላሁ ኸይረን በዚህ ፕሮግራም ላይ ስለጋበዘኝ በጣም አመሰግናለሁኝ። እኔ እንግዲህ ሀሰን በላይ እባላለሁ። ለማታቆኝ አዲስ የዩቲዩብ ቻናል ከፍቻለሁ። የዩቲዩብ ቻናሌን ሰብስክራይብ በማድረግ አንዳንድ ቁም ነገሮችን እንማማራለሁኝ። youtube.com ሀሰን በላይ ብላችሁ ሰርች ብታደርጉኝ ታገኛላችሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉና እንማማራለሁ። በዩቲዩብ ቻናሌ ውስጥ በርካታ ቁም ነገሮች ይገኛሉ። እንደሚታወቀው በአፍሪካ ቲቪ ላይ በርካታ ስራዎችን እሰራለሁ። የጥያቄና መልስ ፕሮግራም፣ የአልፈተዋ ሙቀድም ሁሉ ነበርኩኝ። አሁንም በርካታ ስራዎችን እየሰራሁ እገኛለሁ። በግሌ ደግሞ ባሉኝ ተርፈ ሰዓታቶች አንዳንድ ነገሮች ወደ እናንተ ለማድረስ እንግዲህ የራሴን ዩቲዩብ ቻናል ከፍቻለሁኝ። በዛ ውስጥ የጥያቄና መልስ ፕሮግራም፣ የቁርአን ፕሮግራም፣ የአልፈተዋ ፕሮግራሞችም የተለያዩ መሻይኮችን በመጋበዝ ወደ እናንተ የማደርስላችሁ ይሆናል። አሁን ደግሞ ጊዜው ረመዳን እየቀረበ ነው ያለው፣ በርካታ ቁም ነገሮች ወደ እናንተ የማደርስ ይሆናል። የዩቲዩብ ቻናሌን ሰብስክራይብ አድርጋችሁ አብረን እንቀጥል፣ አብረን እንማር እያልኩኝ ማሜን በመጨረሻ እያመሰገንኩኝ ጀዛኩም ላሁ ኸይረን ሁላችሁንም ጀዛኩም ላሁ ኸይረን ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በድጋሚ መጥቻለሁኝ። እንግዲህ የወንድማችንን ንግግር እንዳዳመጣችሁት ነው። ስለዚህ ወንድማችንን ለቻናሉን ከኮሜንት ስር
የመጀመሪያው ኮሜንት ላይ ያስቀምጥላችኋለሁ። የገባችሁ ሰብስክራይብ በማድረግ የፕሮግራሙ ተጠቃሚ እንድትሆኑ ጋብዛችኋለሁ። ጥሩ ጥሩ ነገሮችንም ታገኛላችሁ ብዬ ተስፋ አደርጋለሁኝ እና ሁላችሁም ወንድማችንን አበረታቱት። ሌላው እንግዲህ ወደ ሶስተኛውና ወደ መጨረሻው ፕሮግራም ይጃችሁ አልፋለሁ። ሌላው ደግሞ ስለ ሙስሊም ዩቲዩበሮች እንዴት ነው? ሙስሊም ዩቲዩበሮችን በመጀመሪያ ደረጃ በሁለት አይነት ደረጃ መክፈል ይቻላል ማለት ነው። ሌላው ግን ከዛ በፊት ግን መጀመሪያ ትናንትና የሰራሁት ለብዙዎቻችሁ ግልጽ አልሆነ መሰለኝ። ትናንትና የሰራሁት እኔ ዜና በማቅረብ አብዛኞቻቸው መከልከል ያለባቸውን አምስት ዩቲዩበሮች ለምሳሌ እዛ የጠቀስኳቸው አምስቱ እነሱ ለምንም ጥቅም የላቸውም አትከታተሉ ብያለሁ። ሌላው ደግሞ እነዚህኞቹ ደግሞ ወቅታዊ መረጃ ዜና ከፈለጋችሁ ወይም ደግሞ አሁን ለምሳሌ ሁሉም መረጃ አቅራቢ ሆኗል፣ ሁሉም መረጃ አቅራቢ ሆኗል፣ ግን ስለ ትክክለኛነቱ አይጨነቁም። ከአንዱ ሚዲያ አንዱ፣ ከአንዱ ሚዲያ አንዱ አንዱ ነው። ስለዚህ እስካሁን ግን ውሸት ያላገኘሁባቸው ማለት ልክ ዜናውን ሲያቀርቡ እነሱ በቋሚነት ዜና ብቻ የሚያቀርቡ ነው። እኔ ትኩረቴ በቋሚነት መረጃ ማድረስ እና ሌሎች ፕሮግራሞችን እየቀላቀሉ መስራት ይለያያል። በዜና የሚያቀርቡ በቋሚነት ብዬ የመሰለኝን ነው ከጠቀሙ ነው እንጂ በሌላ ነገር አትዩብኝ ማለት ነው። ሌላው ደግሞ ስለ ሙስሊም ዩቲዩበሮች አምስት ምርጥ ዩቲዩበሮች ምናምን ምናምን ብዬ መከፋፈል አልፈልግም። ምክንያቱም መመዘኛ መስፈርቱ ይከብዳል። አሁን ለምሳሌ ደርስ የሚያስተምሩ ብርቅዬ የሆኑ ኡስታዞች አሉ፣ የነሱ ቻናል አለ። እንደገና ደግሞ እንትን መረጃ የሚያደርሱ ሙስሊም ቻናሎች አሉ። ስለዚህ ይህን ደግሞ የሚገመግመው አካል እውቀቱ ትንሽ የሄደ መሆን አለበት። ለዛ ነው እኔ ማልነካካው ማለት ነው። ልትረዱኝ ይገባል። ስለዚህ እናንተ የጠቀሰችኋቸው ሁሉ በየዘርፋቸው ሁሉም ጎበዞች ናቸው። በየዘርፋቸው ወሎ ቲዩብም የሱፋፕም እነ ሐሮን ቲዩብም እነ ቢላልም እነ ሚንበርም እነ እንትናም ሁሉም የየራሳቸው እንትን አለው ኳሊቲ አላቸው። ስለዚህ አንዱን ከአንዱ እንደዚህ ነው እንደዚህ ነው ብዬ የምልበት መስፈርት የለኝም። ለምሳሌ እዛኛው ጋር የተዳፈርኩት ለምንድን ነው? ዓለማዊ መረጃ ስለሆነ ነው። ሃይማኖት ጋር ስንገባ የምንመዝንበት ነገር ይለያያል። ለምሳሌ እከሌ ዳኢ ደግሞ በጣም ጥሩ ትምህርት አለው ተከታተሉት፣ እንደዚህ እንደዚህ ለማለት አቂዳው መፈተሽ፣ እኔ ደግሞ ከነሱ ተሽሌ መገኘት፣ ከነሱ በጣም ጎበዝ ሁኜ መገኘት መቻል አለብኝ የነሱን ግምገማ ለማድረግ። ስለዚህ ለእኔ ሁሉም ምርጦች ናቸው። ሁሉም አንዱ ፍቂህ ሲያቀርብ አንዱ አቂዳ ያቀርባል፣ አንዱ እስላማዊ መረጃ ያደርሳል፣ አንዱ እንትን ይላል። ስለዚህ ሁሉንም በያሉበት አላህ ይጠብቃቸው ነው የምለው እንጂ ከሌ አንደኛ ነው ከሌ ሁለተኛ ነው ከሌ ሶስተኛ ነው ብዬ ላስቀምጣቸው በጭራሽ አልችልም፣ አቅሙም የለኝም። ይሄ ነው በእኔ በኩል ላሳውቃችሁ የምወደው ማለት ነው። ሌላው ግን እንደ እንትን እንደ ወንድማዊነት ግን የምጠቁማቸው ቻናሎች አሉ። ለምሳሌ የተረሱ ብዙ ሰብስክራይብ የሌላቸው ግን በጣም ብዙ ኡማውን መጥቀም የሚችሉ ቻናሎች አሉ፣ ብዙ ሰብስክራይብ የሌላቸው። ለምሳሌ እነዚህኞቹ እነ ቢላል ወይም ደግሞ እነ ሐሮን እነዚህ በማን ቀን ያኔ ተነስተዋል፣ ትልቅ ዩቲዩበሮች ናቸው። ነገር ግን በተጨማሪ ብናሳድጋቸው ብዬ እንደ ወንድማዊነት ጥሪ የማቀርብላችሁ እና ደግሞ ለእኛ ብናሳድጋቸው ሳይሆን ብንጠቀምባቸው ብዬ የማስባቸው አንዳንድ አሉ። ግን በነገራችን ላይ ይሄ ማለት አሁንም ብዙ ዩቲዩበሮች አሉ የማይታወቁ ማለት ነው። ለምሳሌ ይህ ሁሉም ኡስታዞች ሊኖራቸው ይችላል የራሳቸው ቻናሎች በሁሉም ቋንቋ፣ በኦሮምኛም ሊሆን ይችላል፣ በአማርኛም ሊሆን ይችላል፣ በትግረኛ፣ በአፋርኛ፣ በሌላም ቋንቋዎች ሊኖሩ ይችላሉ። ይህንን ማወቅ አልችልም። ግን እንደ እኔ እንደው አይጎዷችሁም ብዬ የማስበው ብና ብንጠቀምባቸው ብዬ የማስበው ለምሳሌ የኡስታዝ አሕመድ አደም ዛዱል ማዕድ ዩቲዩብ ቻናል አለ። አሁን እዛ ጋር ወላሂ ቪው እንኳን የሚያሳዝን ነው። በጣም ምንም ቪው የለውም ማለት ይቻላል፣ ትንሽ ነው። ያው ሰው በእርግጥ በዋትሳፕ እና በቴሌግራም ስለሚጠቀምበት ሊሆን ግን አሁን ይህን ቻናል ለትልቅ ነገር፣ ምክንያቱም ኡስታዝ አሕመድ አደም በጣም ፓወር ያለው ሰው ነው፣ በጣም መስራት የሚችል ሰው ነው። እንደዚህ ብናሳድግ የሱ ጥሩ ጥሩ ነገሮችን እንትን ይላል ይለቃል። የእሱን ትምህርቶች ታውቃላችሁ፣ በጣም እንደ ውሃ ከውሃም በላይ የሚጠጡ ናቸው፣ የሚጣፍጡም ናቸው። ስለዚህ
እሱን ለምሳሌ አሁን ዛዱል ማዕድ ለምሳሌ መከታተል አለብን በያምናሉ ነሲሐቱ እዛም ላይ ምርጥ ምርጥ ፕሮግራሞች አሉ። እንደገና والله እኔ ከሌ ከሌ ብዬ ማለት አልችልም ሌሎች ኡስታዞችም ይኖራቸዋል እኔ ማላቃቸው ማለት ነው and sunna tube ምናምን ብቻ አሁን እኔ የሰብስክራይብ ማድረግ የነበረባችሁ የረሳችሁት እንደገና ደግሞ ሌሎችም አሉ የነውሳ ሳዳት ከማል tube አለ አሁን ለምሳሌ ስፔሻልክ በኩል አሁን ለምሳሌ የሱን መከታተል በደንብ አርጎ ነው በትንትን አርጎ እንትን የሚለን ሌሎችም ይኖራሉ። ስለዚህ እነዚህንም እየገባን በታዩአቸውና በተሰለሏቸው ጥሩ ነው ብዬ ነው ይሄ እንደ ወንድማዊነት ጥቆማ ነው ማለት በተረፈ ግን እናንተ ያላችኋቸው ሁሉ እናንተ የጠቀሳችኋቸው ሁሉ አንዱን ካንዱ በጭራሽ አላበላለጠውም ሁሉም በየራሳቸው ኳሊቲ በየሚሰሩበት ስራ ሁሉም ኡማውን ያገለገሉ ነው ሁሉም መረጃ በማድረስ መረጃ የሚያደርሰው እንግዳ በመጋበዝ እንግዳ የሚጋብዘው እንደገና ደግሞ ኸይር ስራ የሚሰራው ኸይር ስራ በመስራት ከትንሽ ዩቲዩበር አንስቶ እስከ ትልቅ ዩቲዩበሮች አሪፍ አሪፍ ሰራተኞች አሉ። አንዱን እኔ 1000 ሰብስክራይብ ያለውን ከ100 ሺህ ካለው ጋር በስራቸው ይሄኛው የሚያቀርበው ስራና ይሄኛው የሚያቀርበው ስራ እኩል ከሆነ ሁለቱንም ባንዳይ ነው የማያቸው ማለት ነው። ስለዚህ ብዙ ምርጥ ምርጥ ነገር ስላላቸው አንዱን ካንዱ ላበላለጥ አልችልም ነው የኔ መዝጊያዬ ማለት ነው። ስለዚህ ሌላው የትናንትናዎቹን እንዴት ሰራህ ለሚለው ግን የትናንትናው ዓለማዊ ነገር ነው የሚያቀርቡት በቋሚነት ደግሞ ዜናን ስለሚያካትት ነው ዜና ላይ ነው ትኩረቴ። ምክንያቱም አሁን መረጃ ከዚ የሚቀወስበት ሰዓት ስለሆነ ለዚህ ደግሞ መረጃውን ከየት እናገኝ ብላችሁ እንዳትደናገሩ ለመጠቆም ያህል ነው ማለት ነው። ሌላው እንደገና ደግሞ በዚሁ የማሳስባችሁ ነገር ያው እንደተለመደው ሸህር ረመዳን እየመጣ ነው ለዛም ደግሞ ራሳችንን ዝግጁ እናደርግ እላለሁኝ። ለረመዳን አሁን ያለንበት ሻዕባን ወር ከሌሎች ወራቶች ለየት ያለ ነው ረመዳን የምንጠባበቅበት ነው። በዚህ ወር ደግሞ አሁን አላህ ሱብሃነሁ ወተዓላ የሱ ፍቃድ ሆኖ ያው በፊትና ወቅት አርጎታል ኮሮና በሚባል በሽታ ለዚህም እንግዲህ አላህ ሱብሃነሁ ወተዓላ ከሱ ይሰውረና ይሄን ቀን አልፈን የምናይ ያድር። ሌላው እንደገና ደግሞ እስበሳችን እንዋደድ እስኪ ከአምስት ወር በፊት እስከ ስድስት ወር በፊት የነበረውን አስቡት በዘር ስንባላ አሁን ከዛ ከመባላታችን በላይ ያለ የሙሲባ መጥቶብናል። ስለዚህ ይሄ ትምህርት ሊሆነን ይገባል ብዬ አምናለሁኝ። ለማንኛውም በእያላችሁበት ሰላማችሁ ይብዛ እላለሁኝ። ከአሁንም እንደተለመደው والله ደስ ብሎኛል ደስ ያለብኝ ምክንያት ስተቴን አንድ ባንድ የምትነግሩኝ እህቶችና ወንድሞች አላችሁ። በዱንያ ላይ ስተትን እንደማወቅ ደግሞ መታደል የለም። አሁንም በመሰራው ስራ እየተከታተላችሁ እግር በእግር ስተቴን አሳውቁኝ እኔም አርማለሁኝ የያንዳንዳችሁን ምክርንም እሰማለሁኝ። ለማንኛውም ግን አብዝቶ ጤናችሁን ይስጣችሁ አላህ ሱብሃነሁ ወተዓላ ከክፉ ይጠብቃችሁ ሰላማችሁ ይብዛ ብዬ ሰናበታለሁ። ማሜ ቲዩብ ላይክ ሼር ሰብስክራይብ በማድረግ ለወዳጅ ዘመዶ ያጋሩ። ሰላማችሁ ይብዛ ባይ ባይ።